ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሆኑ፣ የማታ እንጀራ ይስጣችሁ። ሁላችሁንም ከልብ ነው የምናመሰግነው ስለምታበረታቱን፣ ስለምታግዙን። አዲስ የሆናችሁ ቤተሰብ በማድረግ ሰብስክራይብ በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ ላይክ በማድረግ ቪዲዮን ጀምሩት። ዛሬ ይዤላችሁ የመጣሁት ዚንክ እጅግ በጣም አስፈላጊ ነው። ይህን ስንል በሰውነታችን ውስጥ ብዙ የጤና ጥቅም ስለሚያበረክትልን ነው። ዚንክ በሰውነታችን ውስጥ ከሌላ የሚያስከትሉትን ጉዳቶችን እናያለን። ከነዚህም ውስጥ የተወሰኑትን እናያለን። ብዙ በሴቶች ላይ ጽንስ ዚንክን ያለመውለድ ችግር በሴቶች ላይ ጽንስ ዚንክ ያለመውለድ ችግር የማረጥ ችግር እንዲሁም የወር አበባ ጊዜ መዛባት፣ ጽንስ በጊዜው ያለመወለድ ችግር፣ የጡት መጠን ማነስ እና ከመጠን በላይ ማደግ፣ ወጥ ያልሆነ ችግር በህፃናት ላይ፣ ዘገምተኛ አይምሮ፣ ይህም ማለት ነገሮችን ለመቀበል መቸገር፣ የእድገት መዘግየት፣ ይህም ማለት ተመጣጣኝ ያልሆነ እድገት፣ ዝቅተኛ ክብደት እና ከፍተኛ ክብደት፣ የክብደት አለመመጣጠን። በወንዶች ላይ የዚንክ እጥረት ሲኖር ስንፈተ ወሲብ፣ ፕሮስቴት ችግር፣ የስፐርም ማነስ፣ በስሜት ከህዋሳቶች ላይ የአይን እይታ መቀነስ እንዲሁም ማሽተት፣ መቅመስ የመሳሰሉትን መዳከም፣ በእግር አለመድረቅ፣ የቆዳ መሻከር፣ ብጉር አለመድረቅ፣ የቆዳ መሻከር፣ የፀጉር መነቃቀል፣ የጥፍር መሰባበር፣ የቁስሎች ቶሎ አለመድረቅ፣ የምግብ ፍላጎት ማጣት። ስለዚህ ለእነዚህ ሁሉ መንስኤዎች የዚንክ እጥረት ነው። በመሆኑም ለዚህ ሁሉ ችግር መልስ ያለው ተጠቀሙ እያልን ይገኛል። ታዲያ እኛ መልሳችን ምን ይሆን? እናንተስ? እሺ፣ እኛማ ዚንክ በሰውነታችን ውስጥ ለሚካሄደው ተግባራት በጣም አስፈላጊ ነው። በሰውነታችን ውስጥ 2 ግራም ያለ ሲሆን በከፍተኛ ደረጃ ተከማችቶ የሚገኘው በፀጉራችን፣ በአይናችን፣ በጥፍራችን እና እንዲሁም በመንገድ በወንድ የዘር ፍሬ መጠራቀሚያ ውስጥ ነው። ዚንክ በሰው የሰውነት ክፍል ውስጥ የሚጫወተው ሚና ከፍተኛ ነው። ዚንክ በሰውነታችን ውስጥ ከ200 በላይ ኢንዛይሞችን ስራቸውን እና ለማከናወን ይጠቅማል። ዚንክ አስፈላጊ ንጥረ ነገር ነው። በ1961 የዚንክ አስፈላጊነት በራሱ ውስጥ በተደረገ ሙከራ አስፈላጊነቱ የተረጋገጠ ማለት ነው። ዚንክ ለጤናማ ሰውነት ማለት ፀጉር፣ ለሰውነት ቆዳዎች ልስላሴ እና እንዲሁም ለወንድ ዘር ፍሬ ምርት እርግዝና ከፍተኛ ጥቅሞች አለው። አወሳሰድ ለህፃናት ከ2.8 ግራም፣ ወጣቶች ከ19-15 ግራም፣ ጎልማሶች ከ1-15 ግራም፣ አዛውንቶች 20 ግራም፣ ለነፍሰ ጡር እና ለሚያጠቡ 15 ግራም። ውድና የተከበራችሁ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ስለ ዚንክ ነው። ዚንክ በጣም ጠቀሜታ አለው። በጣም ለሁሉ ለፀጉራችን፣ ለብዙ አይነት ነገር ብዙን ጊዜ በምግብ የማናገኛቸውን
ነገሮች እንደዚህ በጸጉር ላይ መነቃቀል ምናምን በሚኖርበት ጊዜ እውነት ዚንክ ለማንኛችንም ለፔሪድ ለማስተካከል ምናምን በጣም ጠቀሜታ አለው እና ብትወስዱ ትመክራለሁ ማለት ነው። እኔ አንድ ወቅት ወስጄ ነበረ። በጣም ነው የጠቀመኝ ይሄ ነገር። ሌላ ነገር ሳይሆን ዚንክ ብዙ አይነት ነገሮች አሉት። አብሶ ለማርገዝ የምትፈልጉ እሱን ብትጠቀሙ እድሜያችሁ የገፋ ምናምን በጣም ቆንጆ ነው ብዬ እመክራለሁኝ። ሐኪምም ይመክራል። ነፍሰ ጡር ሴት ያው ከ15 ግራም ያልበለጠ መውሰድ ትችላለች ማለት ነው። ግራም አለው ማለት ነው። ውድና የተከበራችሁ ቤተሰቦች በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቪዲዮን ላይክ በማድረግ አግዙን። አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ነባሮችን በላይክ ጀምሩት። በሌላ ቪዲዮ ለእናንተ ይጠቅማችኋል ብዬ እስክመጣ ድረስ በጥሞና ትጠብቁኛላችሁ ብዬ አስባለሁ። ስለ ቪዲዮ ጥራት፣ ስለ ድምፅ ጥራት፣ ስለ አነባበብ ጉድለት ከልቤ ይቅርታ ጠይቃለሁ። በጣም ነው የማከብራችሁ። ክፉ አይንካችሁ። በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ። በልጅ ተባረኩ። ያላገባችሁ ፈርሃ እግዚአብሔር ያደርበት ትዳር ይስጣችሁ። ያው እኔ ለማታቆኝ ምስራቅ ልኖር ለልጆቼ ነኝ። በሌላ ቪዲዮ መለስ ብዬ እስክመጣ ቸር ሰንብቱ።